ሰላም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አድርጋለሁ። አዲስ ከሆናችሁ እንኳን በሰላም መጣችሁ። ስለመጣችሁም እጅግ አድርጌ አመሰግናለሁ። ሰብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ለነባር ቤተሰቦች እንኳን በድጋሚ በሰላም ተገናኘን እላለሁ። ሼር፣ ላይክ፣ ኮሜንት እያደረጋችሁ ለምታበረታቱኝ ቤተሰቦች በሙሉ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ዛሬ ቆንጆ በጣም የሚጣፍጥ ካቤጅ ሮል አሰራር ይዘን መተናል። እንደምትወዱት አልጠራጠርም። ወደ አሰራሩ እንገባለን። እዚህ ጋር ጥቅል ጎመን አለኝ። እሱን ለ2 ደቂቃ ገንፈል በማድረግ ነው የምንጀምረው ማለት ነው። እኔ እንዳለክ በፈላ ውሃ ውስጥ አስገብቼ አንዱን ሳይድ ባንድ ለ1 ደቂቃ አንዱን ሳይድ ባንድ ደቂቃ ነው ማበስል ገንፈል ማለት። እናንተ ግን ከፈለጋችሁ እንዳለ ነጣጥላችሁ ቅጠሉን ያወጣችሁ ማለት ነው መቀቀልም ገንፈል ማድረግ ይቻላል። እንዳለ አስገብተንም እንደዚህ ማገንፈል እንችላለን። ቅጠሉን ደግሞ ነጣጥለን ማስገባት እንችላለን። እሱ እንደምርጫችሁ ነው። ለአንዱን ሳይድ ለ1 ደቂቃ ገንፈል አደረኩት። አሁን ደግሞ በሌላኛው ሳይድ ገንፈል አድርገዋለሁ ማለት ነው። እንደዚህ ስንገለብጥ በጣም መጠንቀቅ አለብን። የፈላ ውሃ ስለሆነ ሊደፋብን ስለሚችል ከጥንቃቄ ጋር ቢሆን ይመረጣል። አሁን ሁለቱም ሳይድ ለአንድ ደቂቃ ገንፈል አድርጌዋለሁ። ይሄንን ቀዝቃዛ ውሃ ላይ ዘፈዝፈዋለሁ። ያው ቀዝቃዝ እንዲልልንም የመብሰሉን ፕሮሰስ እንዲያቆም ማለት ነው። ከዛ ወደ ውህዳችን ዝርዝር ደግሞ ስንገባ የተቀቀለው ጎመን ገንፈል ያለው ጎመን እንደዚህ ቀዝቅዞልናል። እንደምታዩት ለመለያየት አሁን በጣም ቀላል ነው፣ አይሰባበርብንም። ከዛ ለጣም ደግሞ ትንሽ በርበሬ ያደርግበታለሁ። አንድ እንቁላል አለ፣ የደቀቀ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ የተቀቀለ ሩዝ። እኔ እዚህ ጋር የቲማቲም ሱፕ ነው ያለው። ቲማቲም ሳስ መሆን ይችላል። ፓርስሊ እና ሰላንትሮ፣ ከዛም ቤዝል እና የተፈጨ ስጋ፣ ብላክ ፔፐር እና ኦሬጋኖ። ቅመማ ቅመሙ እንደፈለገውታችሁ ነው። እናንተ መጨመርም መቀነስም ትችላላችሁ። ይሄ እንዳልኳችሁ የቲማቲም ሳስ መሆን ይችላል። እኔ ግን የምጠቀመው ክሪሚ የሆነ ቲማቲም ሱፕ እንደ ሱፕነት የሚጠቀመውን ሳስ ነው የማደርግበት። እንደ ምርጫችሁ ነው። ቲማቲሙንም ፍጭት አድርጋችሁ ማድረግ ትችላላችሁ። የግድ አያስፈልግም። ማንኛውም መጥበሻ ላይ ትንሽ ዘይት ጠብ አድርጌ ሽንኩርቴን በማቁላላት እጀምራለሁ። ሽንኩርቱ ትንሽ ከበሰለልኝ በኋላ በርበሬ አደርግበታለሁ። እኔ በርበሬ ትንሽ ያዝ ስለሚያረግ ስለምወድ ለዛ ነው በርበሬ ማደርገው። አለማድረግም ትችላላችሁ፣ እንዳልኳችሁ እንደምርጫችሁ ነው። ከዛ ኦሬጋኖውን አደርግበታለሁ፣ ትንሽ ብላክ ፔፐር፣ ከዛ ነጭ ሽንኩርት ትንሽ አደርግበታለሁ። አሁን ሽንኩርቱ ትንሽ ከተቆላላልኝ በኋላ ስጋውን እጨምርበታለሁ።
ስጋው ማንኛውም አይነት ስጋ ሊሆን ይችላል፣ ዶሮ መሆን ይችላል፣ የበሬ መሆን ይችላል፣ እንደ ፍላጎታችሁ ነው። ሎሚውን ዝርዝር ውስጥ አላስገባሁትም ነበረ፣ ግን ሎሚ የግድ ማድረግ አለብኝ። ግማሽ የሎሚ ጭማቂ አድርጌበታለሁ። ጣዕሙን በጣም ስለሚያጣፍጠው ሎሚ ቢኖራችሁና ብታረጉበት ይመረጣል። ከዛ ቤዝል አደረኩበት ትንሽ፣ ሰላንትሮ እና ፓርስሊም እንደዛው። ከዚህ ደግሞ ካዘጋጀው ቲማቲም ትንሽ ነው የምጨምርበት፣ ምክንያቱም ግማሹን ለበኋላ ስለምንጠቀመው ማለት ነው። ያው ታይታላችሁ በሂደት። ቅመማ ቅመሞቹንም እና እንደ ፍላጎታችሁ ነው። ሎሚውም እኔ ቆንጆ ጣዕም ስለሚሰጠው ነው ማድረግበት፣ አለማድረግም ትችላላችሁ፣ ችግር የለውም። ለዚህ አሰራር ሁሉም ነገር ሳይበስል እንደዚህ ሳናበስለው ማስገባት እንችላለን። ጠቅልለን ማስገባት እንችላለን ወገናችን ውስጥ። ግን እኔ በስሎ በስነ ስርዓት ቀምሜ በደንብ ሳስገባው ስለሚጣፍጠኝ እንደዛ አድርጌ ነው ስጋውን ማበስለው። ራይሱም የበሰለ መሆን ያለበት ማለት ነው። ስጋውን ካቁላላሁት በኋላ ወደ መጨረሻው ደግሞ ትንሽ ጭማሪ ነጭ ሽንኩርት ጨመርኩበት። ያኛው ሳቁላላ ቆንጆ ጣዕም እንዲሰጠው፣ ይሄ ደግሞ ያው ጣዕምም አለው። በጣም ደግሞ እንዲሞትብኝ ስለማልፈልግ ነጭ ሽንኩርቱ ለዛ ነው ወደ መጨረሻ ያደረኩበት። አሁን እንግዲህ የስጋችን ውህድ አልቋል። አሁን ደግሞ እዚህ ጋር ሌላ እንሰራለን ማለት ነው። ይሄንን የምንሰራው ደግሞ ልክ ጎመናችንን ከስጋው ጋር ከጠቀለልን በኋላ ላዩ ላይ የምናፈሰው ሶስ ነው የሚሆነው። ይሄንንም ማድረግ ትችላላችሁ እናንተ ላዩ ላይ ዝም ብላችሁ ማፍሰስ ትችላላችሁ። እኔ እንግዲህ ትንሽ አብስዬ ጣዕም በደንብ ሰጥቼው ቆንጆ ጣዕም ሲይዝልኝ ነው ማስገባት የምፈልገውና ለዛ ነው። እንደ ፍላጎታችሁ። ነጭ ሽንኩርት ትንሽ አቁላላሁ። ከዛ ያስቀረውትን ቲማቲም ጨመርኩበት። ትንሽ ደግሞ ብላክ ፔፐር አደረኩበት። ከዛም ኦሬጋኖ፣ አሁን ያሳየዋችሁን ቅድም ቲማቲም እናንተ የቲማቲም ሶስ ማድረግ ትችላላችሁ። እኔ ይሄኛውም ስለነበረኝ እሱን ተጠቀምኩት። እንደ ቶሜቶ እንደ ቲማቲም ሱፕ ነገር ነበርና እሱን ያስኬዳል። እሱን የጨመርኩበት። ከዛ ትንሽ ጨው አደረኩ። እሳቱን አጠፋሁት። ገብቶም የሚበስል ነገር ስለሆነ የግድ መጨነቅ የለብንም እስካዋሃድ ነው ድረስ። ከዛ ደግሞ ይሄንንም ቅድም አላሳየዋችሁም፣ ይቅርታ፣ ባልዛሚክ ቪኔገር ግማሽ የሻይ ማንኪያ የምትሆን ጨመርኩበት። አለመጨመርም ይቻላል። ባልዛሚክ ቪኔገር ከሌላችሁ ደግሞ እናንተ ኖርማል ማድረግ ትችላላችሁ፣ ወይንም ደግሞ አንድ የሻይ ማንኪያ ስኳርን ማድረግ ትችላላችሁ። እንደ ምርጫችሁ ነው። መጣፈጥ የለበትም፣ ብቻ ጥሩ ጣዕም ስለሚሰጠው ነው። ለማንኛውም ወደ ጎመናችን እንገባለን። ጎመናችን እንግዲህ እንደዚህ እየታዘዘልን ነው። ደረቁም ቢሆን ይሰባበርብን ነበር፣ ግን በቆንጆ ሁኔታ ተለያይቷል። ጎመኑን ጥቅል ጎመኑን አለያይቼ ጨርሻለሁ። አሁን ሩዙን በሳህን ውስጥ አደርግና ቀዝቀዝ ያለውን የስጋ ውህድ ደግሞ አረግበታለሁ ማለት ነው። ከዛ ትንሽ ደግሞ እነ ፓርስሊ እና ሰላንትሮ ቤዝል አስቀርጬ ስለነበረ እሱን አደረኩበት። አንድ እንቁላል አደረኩ። ከዛ ትንሽ ጨው። አሁን ይሄንን በደንብ እናዋህደዋለን ማለት ነው። ከዛ ከሰራነው ሶስ ላይ ሳህናችን ላይ ትንሽ አፍስሰን ቂጡ እንዳይዝብን ማለት ነው መጠቅለላችንን እንጀምራለን ማለት ነው። ጎመናችን ላይ የስጋውን ውህድ የሩዙን ውህድ
እንደዚህ ያደረግን እየጠቀለልን እናስቀምጠዋለን። ከላይ እንደዚህ የጥቅል ጎመኑ ግንዱ ትንሽ ስለማይታዘዝ ደረቅ ያለ ስለሆነ እሱን የግድ ማውጣት ይኖርብናል ቆርጠን። በጣም ይጣፍጣል። ትንሽ በዛ አርገን ጨመር አርገን ሰርተነው ለተወሰነ ቀናት ሊያቆየን የሚችል ምሳ እራት መሆን የሚችል ምግብ ነው። በጣም ደግሞ ይጣፍጣል። ጠቅልለን ጨርሰናል። የቀረውን ቤዝል፣ ሰላንቾ፣ ፓርስሊውን ደግሞ ቲማቲም ሳሱ ላይ እንደዚህ አደርግበትና አሁን ይሄንን እዚህ ጋር እላዩ ላይ እናፈሰዋለን ማለት ነው። የምናፈስበት ምክንያት ያው እንዳይደርቅ ነው። ከስርም ያደረግነው ቂጡ እንዳይደርቅ ነው። ከላይም ደግሞ ቆንጆ ልስልስ ብሎ እርጥበት ኖሮት እንዲበስልልን ነው የምንጨምርበት ማለት ነው። አለዛ ደርቆ ነው የሚወጣውና የግድ ከላይ ሶስ ማፍሰስ ይኖርብናል። ብዙም አይደለም፣ በጣም ትንሽ ነው እንደምታዩት፣ ብዙ አይደለም። ይሄንን ለአንድ ሰዓት 350 ዲግሪ ፋራናይት ላይ አስገብቼ ከአንድ ሰዓት በኋላ እንደዚህ ሆኖ ደርሷል ማለት ነው። እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ሽታው በጣም ነው ደስ የሚለው። ይሄንን እንግዲህ በምትፈልጉት ሳይድ በተለያየ አትክልት ባዶውንም በጣም ነው የሚጣፍጠው። እንደዚህ ሆኖ ደርሷል። በጣም ቆንጆ አሪፍ የሆነ ምግብ ነውና ብትሞክሩት ደስ ይለኛል። በጣም የስረኛው የስጋውና የሩዙ ውህድ እንዲያያዛላችሁ ከፈለጋችሁ እንቁላሉን ጨመር ማድረግ ትችላላችሁ። እኔ ግን በቂውን ያህል ተያይዞልኛል። ዋናው እንቁላል ያደረግንበት ውህዱ በደንብ እንዲያያዝልን ጥብቅ እንዲል ነው። እንደምታዩትም ይሄን በቂ ነው። እንግዲህ የዛሬው ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ሼር አድርጉ፣ በጣም ደስ ይለኛል። ላይክ፣ ኮሜንት እያደረጋችሁ አስተያየታችሁን ስጡ። በሚቀጥለው እስከምንገናኝ ጊዜ ድረስ ሰላማችሁ ይብዛ። ቻው ቻው።